መውሊድ ለዘመናት በተለያዩ የዓለማችን ክፍሎች በተለያየ መንገድ ሲከበር ቆይቷል። ሁሉም ጋር ያለው የመውሊድ አከባበር ወይም ተመሳሳይ ነገር በመውሊድ ሰበብ ስለ ነቢያችን ሰለላሁ ዐለይሂ ወሰለም ሕይወት ከማውራት ስለሳቸው ፍቅር ከመዘክር ባለፈ በዕለቱ ወይም በመውሊድ ስም ኡመታቸውን ማስደሰት በየትኛውም ዓለም ጫፍ ያለ መውሊድ አክባሪ የሚተከብረው ድርጊት ነው። ጉዳዩ ነቢያችን ሰለላሁ ዐለይሂ ወሰለም አብዝተው የተጨነቁለትን ሕዝባቸውን እንዴት እናስደሰተው ሲሆን ቀደምቶች ከነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ በመነሳት በማብላት በማጠጣት ምስኪኖችን በመርዳት በመወለዳቸው ተደስተው ሌሎችን በማስደሰት አክብረውታል። ዘመን በዘመን ላይ እየተቀያየረ አሁን ላይ ደርሰናል። ይህ ያለንበት ዘመን ደግሞ ትላንት በሙስሊም ጠበብቶች የተጀመረው የሕክምና ሳይንስ አድጎ የታማሚ ወይም ተጎጂዎችን ጤና ለመመለስ እንደ ሰበብ የሰውን ደም መጠቀም ያስፈለገበት ነው። በዚህም ምክንያት የተወዳጁ ነቢያችንን ሰለላሁ ዐለይሂ ወሰለም ኡመት ማስደሰት ከሚቻልባቸው ነገሮች ውስጥ ማብላት፣ ማጠጣት፣ ማልበስ ብቻ ሳይሆን በየሆስፒታሉ ታመው ላሉ ወገኖች ደም መለገስም አስደሳች ነገር ብቻ ሳይሆን የደስታ ስሜትንም መግለጫ መንገድ ነው። ይህንንም አስመልክቶ አዲስ አበባ ሙስሊም ወጣቶች ማህበር የ1497ኛውን የነቢያችንን ሰለላሁ ዐለይሂ ወሰለም መውሊድ አስመልክቶ ካዘጋጃቸው መርሃ ግብሮች ውስጥ የመጀመሪያው የሆነው የደም ልገሳ መርሃ ግብር ደሜን ለወገን ይሰጣለሁ፣ የዓለማቱን ነቢይ ሰለላሁ ዐለይሂ ወሰለም ውልደት አበስራለሁ በሚል ርዕስ የደም ልገሳ መርሃ ግብር ፒያሳ በሚገኘው ኑር መስጂድ ፓርኪንግ ግቢ ውስጥ ተካሂዷል። በፕሮግራሙ ላይም የተለያዩ የህብረተሰብ ክፍሎች የተገኙ ሲሆን አጠቃላይ ድባቡና ስሜቱ ምን ይመስል ነበር የሚለው እናስቀኛችኋለን። መልካም ቆይታ። መውሊድ በተለያዩ የዓለም ክፍሎች ያሉ ሙስሊሞች በተለያየ መንገድ ቢጠሩትም መውሊድ የሚለው ቃል ግን የነቢያችንን ሰለላሁ ዐለይሂ ወሰለም መወለድ ሲያሳይ ከዛም ባለፈ በመወለዳቸው ሰበብና መወለዳቸውን በማሰብ የሚሰሩ ኸይር ስራዎችን ያመለክታል። ለዚህ የደስታ የፍቅር በዓል መውሊድ ግን የተለያዩ ሰዎች የተለያየ ስሜት አላቸው። ለነቢያችን ሰለላሁ ዐለይሂ ወሰለም መውሊድ የተሰማቸውን ደስታ ደማቸውን በመለገስ ለማክበር በኔ መስጂድ ፓርኪንግ ግቢ ውስጥ የተገኙ ለጋሾች ለመውሊድ ያላቸውን ስሜት እንዲህ ገልጸውልናል። መውሊድ ማለት በጣም እጅግ በጣም ትልቅ አስፈላጊ የሆነ ነገር ነው በሰው ልጆች ታሪክ። ምክንያቱም የዓለሙ ብርሃን ነቢያችን አሽረፈል ኸልቅ ሰይዳችን ቁረተል አይኑና የተወለዱበት ቀን ነው። ለዚህ ዓለም መገኘት አላህ ለዋለልን በጠቅላላ ጸጋዎች፣ ስጦታዎች ምክንያት የሆኑት ነቢያችን ሰለላሁ ዐለይሂ ወሰለም ስለሆኑ መውሊድ ማለት በጣም ለእኔ በጣም አስፈላጊና አላህን ባዘዘው መሰረት መደሰትም ዋጅብ ስለሆነ በመውሊድ ቀን በጣም ተደስቼ ማህበረሰቡ ተደስቶ ቤተሰቦቼ ተደስቶ አገር ተደስቶ ባይ በጣም ደስ ይለኛል። ምክንያቱም አላህ የሚወደው ስራ አላህ ያዘዘው ስራ ነው እና መውሊድ ለእኔ ትልቅ ነገር ነው። መውሊድ ሁሉ ነገራችን ሁሉ ነገሬ ነው። ያው ወማ ቢንዕመት ረቢከ ፈሐዲስ ነው። ትልቁ ኒዕማችን ነው፣ ረሕመት ነው፣ ፈድል ነው። ወረፈዕና ለከ ዚክረክ ነው። በጣም እሳቸው ነው እና ወድኩር ቢአያሚላህ ነው። በጣም አላህ ለኛ ትልቅ ረሕመት፣ ትልቅ ፈድል፣ ትልቅ ስጦታ፣ ትልቅ ልግስና የፈጸመበት ቀን ነው እና መውሊድ እንደ ሙስሊም ትልቅ ቀን ነው። ከሁሉም ቀን የበለጠ ነው እኔ የምወደው። እንደ ሀበሻ ደግሞ አጠቃላይ እስልምናው የሄደው እና የመጣው በመውሊድ ነው። ዒልሙ የተስፋፋው በመውሊድ ነው። አደብ፣ ተዋዱዕ፣ ኸድሚያ ሁሉም የእስልምና የዲኑ መሰረታዊ ነገሮች የምታይበት ነው። ዒሽቅ ያለው ነው፣ መደድ ያለው ነው፣ ፍቅር ያለበት ነው እና ሁሉ ነገር ነው መውሊድ ማለት ለኔ። መውሊድ ያው ረሱል ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ነው። የዓለም ብርሃን የፈነጠቀበት ቀን ነው ብዬ አምናለሁ። ለእኔ ማለት የሰው ልጆች ከጨለማ ወደ ብርሃን በረሱል ምክንያት ሰለላሁ ዐለይሂ ወሰለም የተሸጋገሩበት ወቅት ነው ብዬ አምናለሁ። ውልደታቸው ብርሃን። መውሊድ ማለት ከሁለቱም ዒዶች ለሁለቱ ዒዶች
መመስረት የራሱን የዓለማት ህዝነት አላህ ለኮልን ያበረከተልን ለሁለቱ ከሁለቱ ዒዶች በላይ መከበር ያለበት መውሊድ አላህ የዓለማቱን ህዝነት ለኛ የሰጠንና በሳቸው ውስጥ እንድንቀረጽ በሳቸው ውስጥ እንድንሰራ ስላደረገን ሰዋዊ ባህሪያችን የመለሰልን ትክክለኛ የተፈጠርንበትን ዓላማ ያሳወቀን የእሳቸው ዊላዳ ነው። በዛ ውስጥ ደግሞ መውሊድ ከምንም በላይ እናከብረው ለእኛ ትልቁን በቃ በህይወታችን ውስጥ ትልቁን የምንለውን ነገር የሰጠን የእሳቸው ዊላዳ ነው። መውሊድ ሲከበር በሀገራችን መንዙማ ይባላል። የነቢያችን ሰለላሁ ዐለይሂ ወሰለም ታሪክ ይነገራል። በሌላው የምግብ ሰደቃ ሀዲያ ይደረጋል። ይህም የመውሊዱ ውበት ብቻ ሳይሆን በመውሊድ ሰበብ የዳበረ ሱና ነው። ይህ ሁሉ ድርጊት ደግሞ ደስታው ለሙሂቡ ሁላ ነው። በዚህ የአዲስ አበባ ሙስሊም ወጣቶች ማህበር ባዘጋጀው የደም ልገሳ መርሃ ግብር ላይ የተገኙ ለጋሽ ሙሂቦች ደም ልገሳንና መውሊድን እንዲህ አያይዘውታል። መውሊድን የሰው ልጅ ዋና ቁም ነገሩ ተደስቶ ሰውን አስደስቶ ማሳለፍ ነው ቀኑን። እና ለምሳሌ መሻይኮቻችን ሲያርጉ የነበሩት ቤተሰቦቻቸውን በማስደሰት የተቸገረን በመርዳት የተራበን በማብላት የታረዘን በማልበስ ይሄ ሁሉ ምንድነው አላማው? ደስታን ለመፍጠር ነው። የሰው ልጅ በማብላት የሚገኘውን ምንዳ አውቆ ቢሆን ኖሮ ያለውን ንብረቱን ሁሉ በሰደቃ ኸይር ስራ በማልተም የተራበ በማብላት ያውለው ነበር። የአንድ ሉቅማ ያለው ፈዳኢል የሚያገኘው ምንዳ ከአቅል በላይ ነው። ስለዚህ መሻይኮቻችን በማብላት ውስጥ የሚገኘውን ጸጋ ስላወቁ ነው የሰውን ልጅ የሚያበሉት እንዲደሰት። ደም መለገስ ደግሞ አሁን እኛ እያደረግነው ያለው ፕሮግራም ነው። ደም መለገስ ያደረግን ያለው ፕሮግራም ነው። ወጣቶቹ፣ ሽማግሌዎች፣ ሌሎች እንደው የሚሰሩትን ስራ ነው እነዚህ ወጣቶች እየሰሩ ያሉት። መልእክቱም ደግሞ ተምሳሌታዊ ነው። ከህብረተሰብ የሁሉን ማህበረሰብ ክፍል የሚወክል ስራ ነው እነዚህ ወጣቶች እየሰሩ ያሉት። ወጣቱን፣ ወንዱን፣ ሴቱን፣ እስላም ክርስቲያኑን ሁሉንም የሚወክል ተምሳሌታዊ ስራ ነው እና ደም መለገስ አስበው እስቲ። ማብላት የዛን ያህል አጅር ካለው ሰው ማስደሰት ካለው የተቸገረን ሲበላ አንድ የተራበ ሰው የራብን ጣም የራብን የተራበ ሰው ነው ሁሉ ነገር ያለበት ሰው ነው እና ስታበላው የሚያገኘውን ደስታ አስበው እስቲ። ስንጾም ጾምን ስናፈጥር ያለውን ደስታ አላህ ራሱ ነው የነገረን እና የተራበን ሰው ሲበላ ደግሞ የሚያገኘው ደስታ አለ። ደም አጥሮት ሊሞት ሲያጣጥር ያለን ሰው ማስደሰት ደም ለግሶ ከምግብ በላይ ነው ለእኔ። ያውም ደግሞ በእኛ ለምሳሌ የደም ባንኮቻችን በአብዛኛው ባዶ ናቸው። የደም እጥረት አለ የኢትዮጵያ ውስጥ ያለው የደም ባንኮቻችን። ወገኖቻችን ደግሞ በተለያየ አይነት አደጋ ውስጥ ነው ያሉት። በጦርነት በለው በተለያየ አይነት መጎሳቆል፣ በበሽታ፣ በእርዛት፣ በብዙ አለመመቸት ውስጥ ያለ ነው የኛ ወገኖች። በሰሜን፣ በምስራቅ፣ በምህራብ፣ በደቡብ ብዙ ቦታ ማለት ነው እና እነዛ ወገኖቻችን ደም ያስፈልጋቸዋል። ለዛ ነገር መድረስ እጅግ በጣም ምስጉን የሚያስመሰግን ስራ ነው። በመውሊድ ምግብ ማብላት አንዱ ክፍል ነው ማለት ለሳቸው ዊላዳ ለሳቸው ክብር ሲባል የታረዘን ማብላት አንደኛው የሳቸውን ሱና ኮቴ በኮቴ የምንከተልበት አንደኛው እና ትልቁ ሰደቃን የመሰለ ነገር እና በሳቸው ስም ደግሞ ሲሆን ሰደቃውን የበለጠ ከፍ ያደርግልናል ማለት ነው። ከመውሊድ ጋር የሚገናኝበት ዋናው ምክንያት ረሱል ሰለላሁ ዐለይሂ ወሰለም አላህ ለሰው ልጆች እዝነት አድርጎ ነው የላካቸው። ደም መለገስ ደግሞ የሰው ልጅ
ያለውን ነገር ሁሉ ይሰጣል። ለምሳሌ ገንዘብ ይሰጣል፣ ሰድቃል፣ ሀብተ ንብረቱን ይሰድቃል። ደም መለገስ ደግሞ ህይወትን ማትረፍ ነው። ከእዝነት ጋር ነው ማገናኘው። ረሱል ደግሞ ለዓለማት እዝነት አድርጎ ነው አላህ ሱብሃነሁ ወተዓላ የላካቸው። እንደኛ መውሊድ ማለት ለኛ የዓለማት እዝነት የተላኩበት ህይወታችን የተቃናበት ሰውኛ ካልሆነ ባህሪያችን ወደ ሰውኛ የተመለስንበት ታላቅ ቀን ነው። ያንን ታላቅ ቀን ደግሞ ደም በመስጠት የሰው ልጆችን ህይወት ለማትረፍ ደም በመስጠት ደም በመለገስ ስናከብረው ከዚህ በላይ ሰደቃ ሊሆን የሚችል ነገር የለም ብዬ አስባለሁ። ደም መስጠት በጣም ምርጥ ነገር ነው ብዬ ነው ማምነው። ማለት በቃ እንደ ሰደቃም ብናየው በቃ ደግ ልቦች የሚያደርጉት ትልቁ ነገር ራስን አሳልፈው እንደ መስጠት ብዬ ነው ማምነው፣ ትንሹ ማለት ነው። ለሰው ልጆች ደግሞ ውዱ ነገር ደም ነው ብዬ አምናለሁ። የተቸገረ መርዳት በአጠቃላይ ያው ሁኔታዎች ሊለያዩ ይችላሉ፣ የደም ግን ይበልጣል ብዬ አምናለሁ። ሀቂቃ በቃ መድረስ ያለብን ሰዓት ላይ የእኛ ደም ከደረሰ የአንድን ህይወት የመቀጠል ማለት ነው። ያው ከጀሊሉ ጋር የተያያዘ ነገር ቢኖርም ማለት ነው ያንን ነገር ነው ማምነው እኔ። እና በጣም ውድ ነገር ነው ደም መለገስ። በብሔራዊ ደም ባንክ ውስጥ የጤና ትምህርትና ቅስቀሳ ባለሙያ የሆነው አቶ አንተነህ ንጉሴ ስለ ደም መለገስና ተለጋቾች ጥቅም ይህንን ብለዋል። ደም ተብሎ በተፈጥሮ የምንጠራው ብዙ ውስጡ ቀይ ደም ሴል፣ ነጭ ደም ሴል፣ ፕላዝማ ፕላትሌት ተብሎ የተለያዩ ሴሎች ሲኖሩት፣ ለምሳሌ አንድ ሰው ደም መስጠት አለበት ብለን የጊዜ ገደቡ በሶስት ወር አንድ ጊዜ ነው የምንለው። ያ ማለት ምን ማለት ነው? ቀይ ደም ሴሎች እድሜያቸው ከ90 እስከ 120 ቀን ስለሆነ ያ ሰው ደም ለገሰም አልለገሰም ከሰውነቱ ይወገዱ የነበሩ ሴሎችን ለሌላ ሰው ህይወት ማዳኛ ብሎ ዘር፣ ሃይማኖት፣ ጾታ፣ የትምህርት ደረጃ ሳይጠይቅ ደም ያስፈልገው ሰው መሆኑን ብቻ ግምት ውስጥ አስገብቶ ልኮ ሰው የሚያደንበት ደም ማለት እሱ ባይለግስም ከሰውነቱ በዚህ የጊዜ ገደብ ውስጥ ይወገዱ የነበሩትን ነው ማለት ነው። ስለዚህ ደም መስጠት የተለያዩ ጥቅሞች ሲኖሩት እንደው የመጀመሪያውና ትልቁ ነገር የህሊና እርካታ ነው። የደም አይነትን ማወቅ ያስችላል። የሰብአዊ አገልግሎት ተሳታፊ ያደርጋል። በጣም ብዙ ጥቅሞች አሉት። እያንዳንዱ በዚህ ዘመን ብቻ ሳይሆን ነቢያችን ሰለላሁ ዐለይሂ ወሰለም ከተላኩ ጀምሮ የተፈጠረው ሰውን ጅኑ የነቢያችን ሰለላሁ ዐለይሂ ወሰለም እምነት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ ለኡመታቸው ሂዳያ ማግኘት ሲሉ ብዙ ለፍተዋል። ለሁለት ዓለም ደስታ ብዙ ተጨንቀዋል። ኡመታቸው የመንገድ እንቅፋት እንኳን እንዳያገኘው ሲሉ መንገድ ላይ ሰውን አዛ የሚያደርግን ወዳጃቸው ተከታዮቻቸው የሆነ ሁሉ በቀናነት እንዲያነሳ አስተምረዋል። ዛሬ ደግሞ በየሆስፒታሉ የእሳቸው ኡመት በተለያዩ ህመም ጉዳት ውስጥ ሆኖ አንዱ የአንዱን ደም ይፈልጋል። የወጣት ማህበሩ የደም ልገሳ መርሃ ግብርም ይህንን ታሳቢ አድርጎ በነቢያችን ሰለላሁ ዐለይሂ ወሰለም ፍቅር ውስጥ ተኩኖ ለእሳቸው ኡመት ያለን ፍቅር በመግለጽ ኃላፊነት ውስጥ የተደረገ ነው። ሁሉም ሰው ውስጡን በሀዘን የሚሞላ በማንም ላይ እንዲደርስ የማይፈልገው ታሪክ ትዝታ ገጠመኝ አለው። ደማቸውን ለሌሎች ጤና ከጅለው የነቢያችንን ሰለላሁ ዐለይሂ ወሰለም መውሊድ ብስራት አስመልክተው የለገሱት ፈይሰል ሙሳ፣ መዚድ ከማል እና ሳሌሕ ታጁ ከደም ጋር ተያይዞ ያላቸውን ገጠመኝ እንዲህ አካፈሉን። እኔም ከዛሬ 12 ዓመት አካባቢ በወሊድ ምክንያት ያረፈች በደም ፍሰት ማለት ነው። ስትወልድ ያው ደም አልቆምም ብሎ እና ደግሞ በጣም ተቸግረን ነበር ደም ለማግኘት ማለት ነው። ቢያንስ ያራት ሰው ምናምን ደም አስፈልገው ነበር። በወቅቱ አላገኘንም። ያው የአላህ ቀዳ ሆኖ ህይወቱ አልፏል፣ እኛ ካገኘን በኋላ ማለት ነው። እና ደም አስፈላጊነቱን የተረዳሁት ከዛ በኋላ ነው። በጣም ብዙ ጊዜ በተደጋጋሚ የምሰጥበት ምክንያት ያ ነው ብዬ አምናለሁ። በደም እጥረት ምክንያት የሆነ ታይፑ የተለያይቶ መስለኛል የሆኑ ሰዎች በጣም ሲቸገሩ አይቼ ያኔ ደም በጣም እንደሚያስፈልግ ያወቅኩት ያኔ ነው። ታይፑ እንትን ብሎ ይመስለኛልና ታለቅሳለች ልጅቷ። ብቻ አባታቸው ነው የታመመውና በጣም እንትን ሲሉ አይቻለሁና ያን ክስተት አረሳው። እንደኛ ደም ለመስጠት የተነሳንበት እንትን ከዚህ በፊት ያው የጓደኛ እህት እንደዚህ እዚሁ በአጋጣሚ እርግዝና ላይ ነበረች። መንታ ነው ልጆቿ መንታ ነበሩ እና ትንሽ ከበድ ብሏት ነበር እርግዝና እና አጋጣሚ ከጓደኛ ጋር ሁነን አንድ ስፖርት ቤት ውስጥ ነበረ። ደውላ ጠራችን
ወራዴ ወደ ሆስፒታል ነው ሄደ እና ወዲያው ነው ወጣ ትንሽ መንታ ስለነበር ከብዷትም ስለነበረ እርግዝና ኦፕራሲዮን እንድትሆን ነው የተደረገ በዛ ውስጥ ደግሞ ወዲያው ነው ሆስፒታል እንደደረሰን ኦፕራሲዮን ኮነሽ በኋላ ደማ አልቆም ብሏል የግድ ደም ያስፈልጋት ነበር ወዲያው ነው አጋጣሚ መኪና ሚዘን ስለነበረ ወዲያው ነው እዚህ ስቴዲየም ጋር ያለው የደም ባንክ እዛው ከሆስፒታሉ ነርሶች ጋር ከሁለት ነርሶች ጋር ተያይዘን ሄድን አስተውሳለሁ መታወቂያ አስይዤ ያወጣሁት እኔ ነበር በፍጥነት መጣን ያው ሆስፒታል ገባን ደሙን ይዛ ገባች ነርሷ እኛ ውጭ ላይ እየጠበቅን ከ15 ደቂቃ በኋላ ያው የጓደኛዬ እህት ባለቤቷ አጋጣሚ ዝናም ነበር እያለቀሰ ሲወጣ በቃ ገብቶ ነው ሲጮ ያ ክስተት ከኦልሞስት ወደ 12 ዓመት ሆኖታል ያ ክስተት ሁሌም ደም እንድሰጥ ያነሳሳኝ የመጀመሪያው ያ ክስተት ነው እና ከዛ በኋላ ብዙ ሆስፒታሎች ላይ አይቼዋለሁ የተወሰነ ጊዜ አባቴም ታሞ ኩላሊት ዳያሊሲስ ሲያደርግ ነበረ ጳውሎስ ላይ እና በዛ አጋጣሚ አንድ 6 ወር አካባቢ ዳያሊሲስ ሲያደርግ ወደ 3 ወር አካባቢ ሆስፒታል ውስጥ ነበር እና በዛ አጋጣሚ በጣም ደም አስፈላጊ ስለመሆኑ በጣም አስፈላጊ ለሰዎች በደም ጥረት ብዙ ለእኛ ጠቃሚ ያልሆነው በሰውነታችን ክፍል ውስጥ ተቀምጦ ምንም ጠቃሚ ያልሆነው ለሌሎች ግን ነፍሳቸውን ማዳን የሚቻልበት ከአላህ ጋር ሰበብ አድርገን ሰበብ ሆኖላቸው ነፍሳቸውን ማዳን የሚችልበት አጋጣሚ ነው ብዬ አምናለሁ። በደም ልገሳው መርሃ ግብር ደምን ለወገን በሙሐባ ስም ከማካፈል ባለፈ የአልባሳት በቀጣይ መርሃ ግብር የሚበረከቱ አልባሳትን የማሰባሰብ ዘራም ተሰርቷል። አጠቃላይ የተሰባሰበው አልባሳት ለፈላጊዎቹ ገቢ እስኪደረግ ድረስ ማንኛውም አይነት ለአረጋውያን የሚሆኑ ድጋፎችን ማድረግ ይቻላል። ከቅኝት ፕሮግራማችን ጋር ቆይታ ያደረጉት ሳሊህ ታጁ፣ ካፒቴን ባህረዲን ዑመር፣ መዚድ ከማልና ፌይሰል ሙሳ ይህንን አስተላልፈዋል። ያው መውሊዱ እየገባ ነው። እርግጥ በእኛ ሀገር አመት እስከ አመት በሙሉ መውሊድ አለ። በየሳምንቱም መውሊድ አንድ ጊዜ ብቻ የሚሆን አይደለም፣ ግን ረቢዕ ደግሞ ሲገባ ኢሽቁ ይጨምራል። እና ያው አሁን ደግሞ የአዲስ አበባ ወጣቶች ማህበር ሁሉም በዚህ ፕሮግራሞች አውጥተዋል። ዛሬ በደም ልገሳ ጀምረዋል እና በዛ መሰረት ሁላችንም ተሳታፊ እንድንሆን ሁላችንም ወደ መውሊዱን በደመቀ ሁኔታ እንድናከብር አሳስባለሁ። እንኳን አደረሰን። 1497ኛውን የመውሊድ በዓል የረሱል ሰለላሁ ዐለይሂ ወሰለም ውልደት እንኳን አደረሳችሁ ብያለሁ። ለመላው የእስልምና እምነት ተከታዮች፣ ለመላው መውሊድ አክባሪዎች እንኳን የዓለማት ህዝነት የመጡበትን ቀን ለማክበር እንኳን አደረሰን። ደጋግሞ ይድረስብን ይላል። እንኳን አደረሳችሁ ማለት የምፈልገው ሰው በሰፈር በቀየው በቤተሰቡ ነው እንኳን አደረሳችሁ መልእክት የሚያደርሰው። ነቢያችን ሰለላሁ ዐለይሂ ወሰለም ለረህመተል ዓለሚን ነው ተብሎ የተላኩት፣ ለዓለም ብቻ ሳይሆን ለዓለማት። አንዳንድ ጊዜ እስልምናው በጣም የረቀቀ ነው። ስለ ጋላክሲ፣ ስለ ሚልክዌ እናወራለን አይደለ? ስለ ዓለማት ነው ረህመተል ዓለሚን ብሎ የተላኩት እና ለዓለማት የተላኩት ለዚህ ዓለም ብቻ ሳይሆን እኛ ከማናቀው ዓለም ሁሉ በጥቅላላ ነው የተላኩት እና ሊደሰት የሚገባውም ለሁሉ በጥቅላላ ዓለማት ስለሆነ ዓለማት ውስጥ ያላችሁ ሁሉ መኽሉቅ ፍጡራን ሁሉ እንኳን ለነቢያችን ሰለላሁ ዐለይሂ ወሰለም መወለድ እንኳን አደረሳችሁ ማለት እወዳለሁ። ባለቤቴን ሳዲያን በጣም ወድሽ ማከብርሽ
ሁሉ ጊዜም ከጎኔ መውሊድን በእሽክ በሰፋ በመደድ እንድናዘጋጅ ሁሌ ግንባር ቀደም ምደክሚ ሰው ማብላት ማይሰለችሽ ሰው መሰብሰብ ማይሰለችሽ ስለሆንሽ ከልብ እጅግ አመሰግንሻለሁኝ። በጣም ከልቤ ወንድሞቼን አብሮ አደጎቼን የመሻሂዎቼን ሁሉም የበጠሪቃ ውስጥ ያሉ የነቢያችን ሰለላሁ ዐለይሂ ወሰለም ወዳጆች ሙሂቦች በነቢያችን ሰለላሁ ዐለይሂ ወሰለም ፍቅር ሸውቅ ውስጥ ልባቸው ጉበታቸው የታመመውን ሁሉ ሰላሙ አለይኩም ወራህመቱላሂ ወበረካቱ እንኳን አደረሳችሁ ማለት ወዳለሁኝ። አመሰግናለሁ። በደም ልገሳ መርሃ ግብር ላይ የተገኙ ተለያዩ አካላት ያስተላለፉትን መልእክትና በመድረኩ ላይ የነበረውን የመንዙማ ድባብ ይህንን ይመስል ነበር። ቢላ አልሐምዱሊላህ ሰላቱ ሰላሙ አላ ረሱልላህ ሰለላሁ ዐለይሂ ወሰለም። እንደሚታወቀው ነጃሺ እስላማዊ ማህበር ከተቋቋመ ዘለግ ያሉ ጊዜያቶችን አሳልፏል። ከ3 አመት በላይ በእነዚህ የ3 አመት ጊዜዎች የመውሊድን ክብረ በዓል በተለያዩ ሁኔታዎች በማክበር አሳልፏል። እንደምናውቀው በሚኒሊየም አዳራሽ ከፍ ባለ ቁጥር ከፍ ባለ የፕሮግራም ጥራት ደረጃ አክብሯል። ከዛ በኋላ ባሉት ጊዜያቶች በኮሮና ቫይረስ ምክንያት የመቀዝቀዝ ባህሪ ቢታይም የዘንድሮን የመውሊድ ክብረ በዓል በተለያዩ መርሃ ግብሮች ለማክበር ዝግጅታችንን ጨርሰናል። የመጀመሪያው ዝግጅት የሚሆነው የደም ልገሳ ነው። ደሞቻችንን ከኛ ላይ ምንም ሳይቀንስ ለወገኖቻችን በመስጠት በሚል የመጀመሪያውን እሁድ በደም ልገሳ እናሳልፋለን። አሁን ያለንበት እዚህ ላይ የደም ልገሳ ፕሮግራም ላይ ነው ማለት ነው። እንደ ቅድም እንደተገለጸው እኛ የምንሰጠው ደም ለብዙ ኢትዮጵያውያን የሚያገለግልና የሚሆን ነው። በቀጣይ ደግሞ በየመስጊዶቻችን አካባቢና በየአካባቢው ያሉ ዑለሞችን የምንዘይርበትና የነሱን ያሉበትን ሁኔታ ተረድተን ወደ መፍትሄ የምንሄድበት ሁለተኛው እሁድ ላይ የምናደርገው መርሃ ግብር ይሆናል። በ3ኛ ደረጃ መቆዶንያ የህሙማንና የትላልቅ ሰዎች መርጃ ተቋም አለ። ይህንን ተቋም ባለን አቅም በልብሶችና በተለያዩ ቁሳቁሶች ጊዜያዊ ስለመውሊድ የመውሊድን በዓል እዛ ቦታ ላይ የምናሳልፍ ይሆናል። ሌላው ቀደም ያሉ የሀበሻ ዑለሞች ያለፉባቸውን የታሪካዊ ሁኔታዎች የታሪካዊ ዳራዎችና የተለያዩ ከቅርስ ጋር ተያያዥነት ያላቸውን ሁነቶች በቢላሉል ሀበሽ የመጎብኘትና እዛ ላይ ሲምፖዚየም የማዘጋጀት እና የንግግርና የቶክሾ አይነት ፕሮግራሞችን አዘጋጅተናል። በመጨረሻም የሚሆነው ከረቢዕ በፊት ወይም ደግሞ ከረቢዕ 12 በፊት ትልቁና የመጨረሻው የአዲስ አበባ ሙስሊም ወጣቶች ማህበር በሚያዘጋጀው መርሃ ግብር ይሄ ይጠናቀቃል ማለት ነው። በእንደዚህ አይነት መንገድ ለማክበር እነሆ ዝግጅታችንን እያሰናዳን እንገኛለን። ከየመስጊዶቹና አዲስ አበባና በአዲስ አበባ ዙሪያው ካሉ ቦታዎች ትብብር እንደምናገኝ ተስፋ እናደርጋለን። ሰላም አለይኩም ወራህመቱላሂ ወበረካቱ። በዛሬው ዕለት በ1497ኛው በዓል እንዲሁም የ3ኛ ዙር የደም ልገሳ ፕሮግራም ላይ ተገኝቼ ይህን መልእክት እንዳስተላልፍ እድሉን ስላገኘው በጣም እጅግ አድርጌ አመሰግናለሁ። እንኳን አደረሳችሁ፣ እንኳን አደረሰ እንላለሁ። ከዚህ በመቀጠል የነጃሽ እስላማዊ ማህበር እንደሚታወቀው ከአስተዳደሩ ጋር በጣም በርካታ ስራዎችን በጋራ እየሰራ እንገኛለን። የዛሬው ፕሮግራም ደግሞ በጎ ፈቃድ ከምንሰራቸው ስራዎች መካከል አንዱ የሆነውን የደም ልገሳ ፕሮግራም ነው እያካሄድን ያለ ነው። የአረጋውያን የልብስ ማሰባሰብ ስራ፣ የሙዚየም መጎብኘት ስራ፣ ታላላቅ አባቶችን የመጎብኘት ስራ፣ ማዕድ የማጋራት ስራ፣ ቤት የማደስ ስራ፣ እነዚህ የበጎ ፈቃድ ተግባራት ብለን የምናከናውናቸው እንዳስተዳደሩም በጎ ፈቃድና ማስተባበሪያ ጽህፈት ቤት ተብሎ ራሱን ችሎ የተቋቋመ ጽህፈት ቤት አለ። በዚህ አማካኝነት ተሳስረው አብረውን እያገዙን ይገኛሉ። ከአሁን በፊትም ብዙ ስራዎችን አብረን ሰርተናል ማለት ነው። ያው በጎነት ምስጋና ያስፈልገው እኔ አሁን ለማመስገን ሳይሆን በጎነት ለራስ ነው። ይሄ በጎነት ስራ ግን እንዳስተዳደርም ልዩ ትኩረት ተሰጥቶት ሰዎች በጎ እንዲያስቡ
ማህበሮች በጎ እንዲያስቡ ተቋማት በጎ እንዲያስቡ በተለያዩ አካላት የሚገኙ የምነት ተቋማትም በበጎነት የሚሳተፉ አካላትን ማበረታታት ከኛ ጋር ካስተዳደሩ ጎን መሆናችሁን እጅግ ለማድነቅና ለማመስገን ነው መድረክ ላይ የወጣሁት። በዚህ መድረክም ተገኝቼ መልእክቱን በማስተላለፍ እጅግ ደስ ብሎኛል። አስተዳደሩም ከነጃሽ እስላማዊ ማህበር ጋር በተለያዩ ስራዎች ላይ አብሮ እንደሚሰራና እንደሚያግዝ በዚሁ ለመግለጽ ወዳለሁ። እንኳን አደረሳችሁ፣ እንኳን አደረሰን። እጅግ አርጌ አመሰግናለሁ። ታንክ ዩ። ካሉ ባክስ ይለገስ። ሶስት ሰው አንድ ሰው የሚሰጠው ደም ሶስት ሰው ያድናል ማለት ነው። ስለዚህ እስካሁን እኔ ነበር ስክሪን ቦታ ላይ ነበርኩት። በብዛት እየተለገሰ ያለው በትልቁ ባግ ነው። አንድ ብቻ ነው ያየሁት በትንሿ ባግ የተለገሰ። ስለዚህ ቢያንስ 40 ሰው እስካሁን ከጀምሩ ለግሷል ማለት በትንሹ እስከ 120 ሰው እያዳንን ነው ማለት ነው። ፕሮግራሙ ደግሞ ገና በጀምሩ ላይ ያለና ገና የሚቀጥል ስለሆነ የእናንተን ደም ወስደው በሚድኑ ህሙማንና በብሔራዊ ደም ባንክ ስም ከልብ እያመሰገንኩኝ ይህ የተለመደ በጎ ስራችሁን በየሶስት ወሩ ሌሎቹንም እየጨማመራችሁ በጣም ደስ ይላል ያለው ትብብራችሁ። እዚህም ስንመጣ ያለው ነገር ያለምንም ቅድመ ሁኔታ በገዛ ራሳችሁ እየፈቀዳችሁ ወረፋ ይዛችሁ እየታገሳችሁን ያለውን ነገር ሁሉ በእኛም በኩል ያሉ ክፍተቶችን ችላችሁ የጎደለንን ነገር ከማቴሪያል ከጠረጴዛ ጀምሮ አቅርባችሁ በደንብ እየተባበራችሁን ደማችሁንም ጊዜያችሁንም ሁሉ ነገራችሁን የሰጣችሁ ስለሆነ በዚህ ሰዓት ላይ በየሆስፒታሉ አዲስ አበባ ውስጥ ብቻ 107 ሆስፒታሎች አሉ የደም ማስተላለፍ ሕክምና የሚሰሩ። ከእነዚህ ሆስፒታሎች ውስጥ ጥቁር አንበሳ አንዱ ነው። ጥቁር አንበሳ ብቻ እስከ 200 ዩኒት ደም ይጠቀማል በቀን። ይህ ማለት ምን ማለት ነው? አስቡት፣ 107 ሆስፒታሎች አሉ፣ አንዱ ጥቁር አንበሳ ነው። ጥቁር አንበሳ ብቻ እስከ 200 ዩኒት ደም በቀን ከብሔራዊ ደም ባንክ ወስዶ የማስተላለፍ ስራ ይሰራል። ይህ ማለት በ107 ሆስፒታሎች ውስጥ ምንም እንኳን ጥቁር አንበሳ ከፍተኛውን ቢወስድም በ107 ሆስፒታሎች ውስጥ ምን ያህል ታካሚዎች በዚህ ሰዓት ደም ይፈልጋሉ የሚለውን ግምት ውስጥ አስገብታችሁ በዚህ ደም በሚያስፈልግ ሰዓት በክረምት ወቅት በጾም ወቅት አለንላችሁ ብላችሁ ላደረጋችሁት ሁሉ ነገር በየሆስፒታሉ ተኝተው በሚገኙ ህሙማን ደም በሚያስፈልጋቸው የእናንተን ደም ወስደው በሚድኑ ህሙማን ስምና በብሔራዊ ደም ባንክ ስም በድጋሚ እያመሰገንኩኝ ስላከበራችሁ ስላዳመጣችሁን ይህንንም እድል ስለሰጣችሁን በእኔና በመስሪያ ቤቴ በብሔራዊ ደም ባንክ ስም አመሰግናለሁ። መልካም የልገሳ ጊዜ፣ መልካም ማህበር ታምራላችሁ፣ መልካም ጊዜ ሆንላችሁ። አመሰግናለሁ። ወርቃሞ ታሪክ ተጽፏል። ስለ አዛኙ ነቢይ ሰለላሁ ዐለይሂ ወሰለም መውሊድ በእዝነት ፍቅርና ክብር የታሪኩ ባለቤቶች ታሪካቸውን አስፍረዋል። መልካም መውሊድ።